ወደ ላቀ ደረጃ ለመድረስ ካለፈው ትውልድ ልንማር ይገባል ሲሉ የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ተናግረዋል። ትውልዱ የቀሰመውን እውቀት ለበጎ ዓላማ በመዋል የሀገርን ሰላምና ደህንነት ማስጠበቅ አለበትም ብለዋል። ይርጉ ፋንታ ከደብረ ብርሃን ዝርዝር አድርሶናል። በምክክር መድረኩ ላይ የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን ጨምሮ የፌዴራልና የክልል ከፍተኛ አመራሮች፣ የተለያዩ ማህበረሰብ አካላት ተገኝተዋል። በመድረኩ ላይ ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ወደ ላቀ ደረጃ ለመድረስ ካለፉት አባቶቻችን ልንማር ይገባል ብለዋል። እምዬ ምኒልክ በአመራር ዘመናቸው የተሳካላቸው የሰው ልጅ በዘሩ በማንነቱ በሀብቱ ለይተው አጥቅተው ሳይሆን አቅፈውና አክብረው በጦርነት አሸንፈው የማረኩትን እንኳ ዝቅ ብለው ተንከባክበውና አሳክመው ትምህርት ከሰጡ በኋላ አምነው ሹመት ሰጥተው በመግዛታቸው ነው። ታዲያ እኛ የእምዬ ምኒልክ ልጆች እንዴት የሴራ ፖለቲካ ውስጥ እንገባለን? ሰውን በማንነቱ እየለየን ገፊዎች፣ አጥቂዎችና አግላዮች እናፈራለን። ቆም ብለን ማሰብ፣ ማሰላሰልና መመራመር ይገባናል። ከዚህ ባሻገር ርዕሰ መስተዳድሩ መላው የክልሉ ሕዝብ ክልሉ ሁሉም ለመኖር የሚመኘውና የሚመርጠው እንዲሆን በጋራ ሊሰራ ይገባል ሲሉ ጥሪ አቅርበዋል። ክልላችንን በዓለም ለኢንቨስትመንትና ለኑሮ የሚመረጥ ክልል እናድርገው። ሰዎች ከየትኛውም ዓለም ለመኖርና ለመስራት የሚመኙበት ቦታ እናድርገው። ከወገኖቻችን ጋር ተባብረን ከዓለም ጋር ተፎካክረን የበለጥን እንሁን። የክልላችንን ወጣት ወደ ስራ አሰማርተን የገጠር ከተሞቻችንን የአነስተኛ ኢንዱስትሪዎች ከተሞች አድርገን ታላላቅ ከተሞቻችንን የኢንዱስትሪ መናኸሪያ አድርገን ወንዝና ገደሉን የቱሪስት መተራመሻ አድርገን ድህነትን ከስሩ እስክንነቅለው ድረስ እንቅልፍ ሊኖረን አይገባም። ታላቁ ንጉሥ ዘረ ያዕቆብ የሀገሬን ክብር እስክመልስ ድረስ እንቅልፍ አልመኝም ሲሉ ለኢየሩሳሌም መነኮሳት እንደጻፉት እኛም መመሪያችን ይህ መሆን አለበት። ጉዟችን ወደ ብልጽግና ነው። ክልላችን የብልጽግና ሰርቶ ማሳያ እንዲሆን ነው ምኞታችን። በዚህ መንገዳችን ማንም እንቅፋት እንዲሆነን አንፈልግም። በዚህ ጉዞ ከንግዱ ማህበረሰብ ብዙ ይጠበቃል። ንግድ የሚሰምረው፣ ወረት የሚበረክተው፣ ትርፍ የሚንበሸበሸው፣ ሀብት የሚባረከው ያለማጭበርበር በሀቅ ሲሰራ ብቻ ነው። ካለፉት ጥቂት ወራት ወዲህ በደብረ ብርሃን ከተማና በአካባቢዋ ከፍተኛ ኢንቨስትመንት ፍሰት መፈጠሩን የገለጹት የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ አቶ ደስታ አንዳርጌ ከተማዋን የኢትዮጵያ ሁለተኛ አማራጭ ከተማ ለማድረግ እየተሰራ ባለው ስራ ክልሉ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል ጠይቀዋል። ባሳለፍናቸው ጥቂት ወራት ከፈጣን ኢንቨስትመንቱ ባሻገር በከተማዋ እየመጡ ያሉ ባለሀብቶች በሪል ስቴትና በኮከብ ሆቴሎች ለቱሪዝም መስህብ ምቹ ሁኔታ ለመፍጠር የማልማት ጥያቄው ከፍተኛ እየሆነ መጥቷል። ይችን የክልላችን የወደፊት የኢኮኖሚ ተስፋ ከተማ የኢትዮጵያችን ሁለተኛ አማራጭ ከተማ ለማድረግ የተጀመረውን የብርሃን ጉዞ እውን ለማድረግ የክልሉ መንግስት የጀመረውን የተቀናጀ የመሰረተ ልማት አውታር ግንባታና የከተማዋን የመዋቅር ደረጃ ማሻሻል ጉዳይ አጠናክሮ ድጋፉን እንዲቀጥልን በአክብሮት እየጠየቁ በድጋሚ እንኳን ደህና መጣችሁ ማለት እወዳለሁ። በመድረኩ ላይ በምሁራን በኢንቨስትመንት ዙሪያ ጥናታዊ ጽሑፍ ቀርቦ ሰፊ ውይይት ተደርጎበታል። ለአማራ ቴሌቪዥን ለተጠናቀረው ዘገባ ይርጉ ፋንታ ነኝ ከደብረ ብርሃን። በዋሽንግተን ዲሲና አካባቢው የሚኖሩ የአማራ ተወላጆችና የአማራ ጉዳይ ይመለከተናል የሚሉ ኢትዮጵያውያን በክልሉ ልማት ለመሳተፍ ዝግጁ መሆናቸውን ተናግረዋል። የአማራ ክልል ከፍተኛ የስራ ኃላፊዎች በዋሽንግተን ዲሲና አካባቢው ከሚኖሩ የአማራ ምሁራን፣ ባለሀብቶች፣ የብዙሀን መገናኛ ባለሙያዎችና የማህበረሰብ አንቂዎች ጋር ተወያይተዋል። ዘጋቢያችን አስማማው በቀለ ከስፍራው ዝርዝር ልኮልናል። በክልላዊና ሀገራዊ ወቅታዊ ጉዳዮች እንደዚሁም በአማራ ክልል ልማትና ኢንቨስትመንት ጉዳይ ለመምከር ወደ ሰሜን አሜሪካ ያመሩት የአማራ ክልል ከፍተኛ የስራ ኃላፊዎች በዋሽንግተን ዲሲና አካባቢው ከሚገኙ አማራዎችና የአማራ ጉዳይ ያገባናል ከሚሉ የተለያዩ የህብረተሰብ ክፍሎች ጋር ውይይት አድርገዋል። በውይይቱም ምሁራን፣ ባለሀብቶች፣ የመገናኛ ብዙሀን ባለሙያዎችና የማህበረሰብ አንቂዎች ተሳትፈዋል። የስራ ኃላፊዎቹም የአማራ ጉዳይን በሚመለከት በተበታተነ መንገድ እየተንቀሳቀሱ ያሉ አካላት በተደራጀና በተናበበ መንገድ በመስራት በተለይም ለክልሉ ህዝብ ተጠቃሚነት ኃላፊነታቸውን እንዲወጡ ጥሪ አቅርበውላቸዋል። ክልላችን እንዴት አድርገን እናጠናክር? ህብረተሰቡን በምን መልኩ ነው የምታግዙት? ክልሉን ደግሞ ያለው መንግስታዊ መዋቅር እና የልማት ድርጅቶችን እንዴት
እናጠናክር እንችላለን የሚለው ነበር። የተሳካና ጥሩ ውይይት ነው የተደረገው። በገንዘብም በማቴሪያልም በእውቀትም ማገዝ እንደሚገባ ተነጋግረናል። ጠቃሚ ሀሳቦች ወስደናል። አሁን ያለውን የፖለቲካና የኢኮኖሚ ማህበራዊ ሁኔታ ጥያቄዎችም ተነስተው ለእነሱ ማብራሪያ ሰጥተናል። ከዚህ ባሻገር እንደ አማራ አቀፍ ልማት ማህበር አልማና የአማራ ባንክ አክሲዮን ማህበር ባሉ ማህበራዊና ኢኮኖሚያዊ ተቋማት በመደራጀት ለክልሉ ህዝብ ተጠቃሚነት የድርሻቸውን እንዲወጡም ጥሪ ቀርቦላቸዋል። ዲያስፖራው ተደራጅቶ ቢያንስ በወር $10 እንኳ ቢያወጣ፣ በአመት 120 ቢያወጣ የብዙ የትምህርት ተቋማትን ለመገንባት እድል ይሰጣል የሚል በበጎ ፍቃድ ደግሞ በየሙያቸው አስተዋጽኦ ማድረግ የሚችሉበትን ሁኔታ ከዚህም ባሻገር በተወለዱበት አካባቢ ደግሞ ያለውን የትምህርት የጤና ችግር እንዲፈቱ የመሳሰለውን ከአልማ ጋር እያይዘን አቅርበናል። እንዳያችሁት አደራጅ ኮሚቴ ቤቱ መርጧል። ይህ አደራጅ ኮሚቴ በዚህ አንድ ወር ውስጥ የሚሰራቸውን ዝርዝር ተግባራት የስራ ዝርዝር አዘጋጅቶ ሰፊውን የአማራ ኮሚኒቲ ለውይይት አቅርቦ ዘላቂ መሪዎችን የሚመርጥበት እንዲዜን ደግሞ ቋሚ የሆነ ቢሮ የምናደራጅበትን ሁኔታ ተስማምተን ነው የተለያየ ነው። ከምክክሩ በኋላ አስተያየታቸውን ለአማራ ብዙሃን መገናኛ ድርጅት የሰጡን ተሳታፊዎችም የአማራ ሕዝብን በተመለከተ ለሚነሱ ማንኛውም ጉዳዮች በጋራ ለመስራት ዝግጁ መሆናቸውን ተናግረዋል። አርቆ በማሰብ ተቀራርቦ በመነጋገር በሀሳብ በመሸናነፍ በሀሳብ ሲሸነፉ በጸጋ የመቀበልን እና አሸናፊነቱ በዛ መንገድ በሀሳብ እንዲሆን የሚል ነው እኔ ያለኝ ምክር። በአንድነት ሆነን ስንሰራ ወደ በተለይ በህዝባችን አካባቢ ባለው በኢኮኖሚም ሆነ ህዝባችን ላይ ሪኢንቨስት ለማድረግም በተለያየ ፎርማት ችግር አገሪቷ ውስጥ ከሚፈጠርም ያንን ሁሉ ለማዳን አንድነቱ በጣም ጠቃሚ ነው። ተወያዮቹ እንደ አማራ ልማት ማህበር አልማና የአማራ ባንክ አክሲዮን ማህበር ባሉ ማህበራዊና ኢኮኖሚያዊ ተቋማት በመሳተፍ ህዝቡን ተጠቃሚ ለማድረግ ዝግጁ መሆናቸውንም ተናግረዋል። በተለይ ደግሞ በዛ ውስጥ ተያይዞ የመጣ የባንክ አክሲዮን አለ። አሁን ባለበት ደረጃ በጣም ትልቅ እና ሴፍ የሆነ ኢንቨስትመንት ነው። ሁላችንንም በዚህ ደረጃ ኢንቮልቭ ብናደርግ ጥሩ ይመስለኛል። ገበሬውም በቀንበር ከሚገፋበት ወጥቶ ተደራጅቶ በተሻለ አሰራር እንዲሰራ ከፍተኛ የሆነ የገንዘብ አቅም ያስፈልጋል። ያንን ለማድረግ እዚህ ዲያስፖራ ላይ ያለው እውቀት ያንን በስነ ስርዓቱ መጠቀም መቻል አለባቸው እነሱ። የክልሉ ከፍተኛ የስራ ኃላፊዎች ተመሳሳይ ውይይቶችን በአትላንታ፣ ኦሃዮ፣ ሳን ሆዜ እና ሌሎችም ከተሞች እንደሚያካሂዱ ይጠበቃል። ለአማራ ብዙሃን መገናኛ ድርጅት ለተጠናቀረው ዘገባ አስማማው በቀለ፣ ሲልቨር ስፕሪንግ፣ ሜሪላንድ። አዲስ አበባ ላይ የሚፈጠሩ የፖለቲካና የኢኮኖሚ ፉክክሮችን ለማስቀረት ሌሎች አማራጭ የኢትዮጵያ ዋና ከተሞችን መመስረት እንደሚገባ ምሁራን ገልጸዋል። የሚመሰረቱ ከተሞች ለሶስቱ የመንግስት አካላት መቀመጫ በማድረግ በሀገሪቱ ለሚገኙ ዜጎች ፍትሐዊ የኢኮኖሚ አጠቃቀም እንዲኖር ያግዛልም ሲሉ ምሁራኑ ተናግረዋል። አንዷለም መና ምሁራኑን አነጋግሯቸዋል፣ እንደሚከተለው ይቀርባል። በዘመናዊቷ ኢትዮጵያ ታሪክ ውስጥ ለክፍለ ዘመናት ያክል በዋና ከተማነት ያገለገለችው አዲስ አበባ ላይ ባለሀብቶች፣ ግለሰቦችና በየጊዜው የተቀያየሩ መንግስታት ሁሉ ሀብታቸውን አፍሰውባታል። ይህ የጋራ የኢትዮጵያ ሀብት ደግሞ በአሁኑ ሰዓት ከተማዋ የኔናት የኔናት በሚል የኢኮኖሚና የማህበራዊ መሻኮቻ ሆኗል። ለዚህ መፍትሄው ምንድን ነው? እንደ ምሁራን አገላለጽ ለዚህ የፖለቲካና የኢኮኖሚ ሽሚያ መፍትሄው ከአንድ በላይ ዋና ከተማ መጠቀም ነው። እንደ ከተማ ዲዛይንና ፕላን ባለሙያው ዶክተር ዳንኤል ላሬቦ አገላለጽ አዲስ አበባ ብቻ ከፍተኛ ኢኮኖሚ ፍሰት ማድረግ ከከተማዋ ላይ መጨናነቅ ከመፍጠሩም በላይ ሌሎች በሀገሪቱ የተለያዩ አካባቢዎች የሚገኙ ከተሞች እንዲቆረቁዙና እንዲጫጩ ምክንያት ሆኗል ይላሉ። ወደ እኛ እንዴት ነው ኮንቴክስቹዋላይዝ የምናደርገው? የአዲስ አበባንም ያህል ሚዛን ለማሳባት ለምንድን ነው እየታጨቀ ያለው ሰው? ብዙ ነገር እዚህ ጋር ይሄ እየበዛ አውራነቱ የበለጠ እየሄደ ሌላው እየጫጫ። አሁን ድሬዳዋ ቀጥላ ያለች ትንሿ ከተማ ነበረች፣ ሁለተኛው በአስር ጊዜ ነው ደርሳ የሚመልጠው። አሁን የበለጠ እያነሳች ነው ያለችው። እና አዲስ አበባ ላይ ሁሉም ሰው አዲስ አበባ ላይ የመኖር ፍላጎት እያሳየ ያለው ለምንድን ነው ከተባለ፣ በሌሎችም ከተሞች አካባቢ የመንግስት ትላልቅ መስሪያ ቤቶችም ባህር ዳር ላይ ለምሳሌ የፌዴሬሽን ምክር ቤት እዛ ቢሆን፣ አምባሳደሮችም አሁን የተለያዩ የአምባሳደሮችም ራሱ ከተለያዩ አገራት የመጡት አዲስ አበባ ብቻ ላይ አይደለም መሆን ያለበት፣ ሐዋሳም ላይ
እንዶም ደሞ ሌሎችም ወደ መቀለም ሌላም ጋ ቢሆን መንግስት ቢዛኑን ጠብቆ ያንን የማስራቅ በኢፌዴሪ ህገ መንግስት አንቀጽ 89 አንድ መሰረት በሀገሪቱ ተጠራቀሙ ዕውቀትና ሀብቶችን መንግስት ሁሉም ዜጎች እኩል ሊጠቀሙበት የመቀየስ ኃላፊነት አለበት ይላል። የፌዴራሊዝም መምህሩ ዶክተር ሲሳይ መንግስቴ ደግሞ መንግስት ያለን ኃላፊነቱን በመወጣት ከአንድ በላይ ዋና ከተሞችን ሊቀይስ ይገባል ብለዋል። ፌዴራል ስርዓት ብቻ ሳይሆን በሌሎችም አስተዳደራዊ ሁኔታዎች ውስጥ ከአንድ በላይ የማዕከላዊ መንግስት መቀመጫ ቢኖር ይመከራል። በፌዴራል ስርዓት ሲሆን ደግሞ የበለጠ ጉዳዩም የተለየ ትኩረት እንዲሰጠው ሊያደርግ ይችላል። በአንድ በኩል ከሀብት ክፍፍል ጋር ተያይዞ የፌዴራሉ መቀመጫ ሶስት ቦታ ቢሆን ሶስቱም አካባቢዎች ይለማሉ ወይም በእኩል ትኩረት ሊያገኙ የሚችሉበት ሁኔታ ይኖራል። በተለያዩ አጋጣሚዎችም ሀሳቤን ለመግለጽ ሞክሬያለሁ። ሌሎች ምሁራንም የዚህ አይነት ሀሳብ ያላቸው አሉ። የደቡብ አፍሪካን ተሞክሮ፣ የሌሎችም ሀገሮች ተሞክሮ ወስደው ኢትዮጵያ ሶስት ከተማ ያስፈልጋታን የሚል ሀሳብ የምክር ሀሳብ አቅርበው ነበር። ሰሚ ግን አላገኙም። የሚያሳዝነው ነገር አሁንም እዚሁ ግንባታ እየተካሄደ ነው። የፓርላማ ጽህፈት ቤት እዚሁ ላይ አዲስ አበባ ላይ ግንባታ እየተካሄደ ነው። ሌላም ሌላም። ስለዚህ ይህን ታሳቢ ቢደረግ ለምሳሌ አዋሳ አንዱ አማራጭ ሊሆን ይችላል። ወይም አዳማን እንደ አንድ ከተማ ሆኖ የፌዴራል መንግስት መቀመጫ ሊሆን ይችላል። ደብረ ማርቆስ ወይም ደብረ ብርሃን አሊያም መቀሌ ሌላኛው አማራጭ ተደርጎ ሊወሰድ ይችላል። ይሄ ማለት እንግዲህ እዛው ሳለ ምን ጥቅም አለው መሰለህ? አንደኛ ከየትኛውም የሀገሪቱ አካባቢ ጉዳዩን ለማስፈጸም ወይም ከዛ ጋር የተያያዙ ስራዎች ለመስራት ወደ እነዚህ ከተሞች ይሄዳል። ስለዚህ የህዝብ ለህዝብ ግንኙነቱን ያጠናክረዋል። የሀብት ክፍፍሉን እዛ አካባቢ ላይ ከአንድ ቦታ ከሚከማች በሶስት አካባቢዎች ላይ ይሰራጫል ማለት ነው። የማህበራዊ ህይወት አማካሪው ዶክተር ተፈሪ ብዙአየሁ በበኩላቸው በአዲስ አበባ ለሚፈጠሩ የማህበራዊና የኢኮኖሚ ግጭቶች ሌሎች ዋና ከተሞችን መጠቀም አይነተኛ መፍትሄ መሆኑን ይጠቅሳሉ። የሁሉም ሆናለች እቺ ከተማ። እንግዲህ እቺን የሁሉም የሆነች ከተማ ህዝቦች አይደሉም አሁንም የግጭት መነሻ አድርገው የሚጠቀሙባት ኤሊቶቻችን ናቸው እንጂ። ሁልጊዜ አዲስ አበባ መልካም ነገር ይገጥማታል። ፖለቲካል ሲቲ ስለሆነች ትላልቅ ህንፃዎች ይገነቡባታል፣ ትላልቅ ተቋማቶች ይገነቡባታል። አዲስ አበባ ብቻ እያደገች፣ ሌሎች ከተሞች ደግሞ የዛን የአዲስ አበባን ያህል እያደጉ አይደሉም። ስለዚህ ይሄ ጥቅም ለአዲስ አበባ ብቻ የተጠበቀ ለዘመናዊቷ የኢትዮጵያ መንግስታት ውስጥ ቆይቷል። ይሄንን ለእያንዳንዱ ከተማ በዚህ መልኩ የምናመጣ ከሆነ አዲስ አበባ ላይ ያለውን ኢንተረስት እየቀነሰ ይሄዳል። የኢኮኖሚ ጉዳዮችን በሚደነግገው የኢፌዴሪ ህገ መንግስት አንቀጽ 89(2) መሰረት መንግስት ሁሉም የሀገሪቱ ዜጎች እኩል ፍትሐዊ ተጠቃሚ የሚሆኑበትን መንገድ የማመቻቸት ግዴታ እንዳለበት ይደነግጋል። ለአማራ ብዙሃን መገናኛ ድርጅት አንዱዓለም መናን አዲስ አበባ። በአማራ ክልል ኦሮሞ ብሔረሰብ አስተዳደርና በአፋር ክልል አጎራባች ወረዳዎች አካባቢ በተፈጠረ ግጭት የሰው ህይወት ማለፉን የኦሮሞ ብሔረሰብ አስተዳደር አስታውቋል። ግጭቱን በውይይት ለመፍታት እየተሰራ መሆኑን የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ ሀሰን ለአማራ ብዙሃን መገናኛ ድርጅት በስልክ ገልጸዋል። ዘላለም አስፋው በጉዳዩ ላይ ዝርዝር አለው። በአማራ ክልል ኦሮሞ ብሔረሰብ አስተዳደርና በአፋር ክልል አጎራባች ወረዳዎች አካባቢ በተፈጠረ ግጭት የሶስት ሰዎች ህይወት አልፏል። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ ሀሰን በግጭቱ ዙሪያ ለአማራ ብዙሃን መገናኛ ድርጅት በስልክ እንደገለጹት በሁለቱ አጎራባች ህዝቦች መካከል ከ2008 ዓ.ም ጀምሮ ከመሬት ጋር በተያያዘ አልፎ አልፎ ግጭቶች የነበሩ ቢሆንም አሁን ላይ ሰላሙ እየተሻሻለ በመጣበት ወቅት ላይ ምክንያቱ ባልታወቀ ሁኔታ ግጭት መፈጠሩንና በሰው ህይወት ጉዳት መድረሱን ተናግረዋል። ከዚህ በፊት የነበረው ከዚህ ከመሬት ጋር የሚያያዝ ችግር አለ። ከመሬት ማስፋፋት ጋር ተያይዞ አሁን ላይ ግን ያንኛውም ችግር በተወሰነ መልኩ የቆመበት ሁኔታ አለ። የባለፈው ምክንያቱ አይታወቅም። የጋራ እቅድ ካዘጋጀን በኋላ ወረዳዎችን ለማገናኘት ፕሮሰስ በጀመርንበት ሁኔታ ላይ ነው ያ ግጭት የተፈጠረው። ማክሰኞ ጭፍራ ላይ ልንገናኝ አዳሮች ናቸው ሰኞ ቀን ገበያ የሚሄዱ ሰዎች ላይ
አማራ ክልል በኦሮሞ ብሔረሰብ አስተዳደር በኩል ሁለት ሰዎች ተገለዋል። ከትላንት ወዲያ ደግሞ መሆን የማይገባው የመንግስት አጣቂ ወይንም የአፋር ልዩ ኃይል ተገለዋል። የዚህኛው ያሁኑ ምንም መነሻው የሚታወቅ ነገር የለም። ግንኙነቱን ለማሻከር ነው ብለን ነው የምናስበው። በግጭቱ ምክንያት በአካባቢው የተፈጠረውን ስጋት ለማስቀረትና የሁለቱን ህዝቦች የቆየ ወዳጅነት አጠናክሮ ለማስቀጠልም ከአፋር ክልላዊ መንግስት ጋር በጋራ እየሰሩ መሆኑን አቶ አህመድ ተናግረዋል። አቶ አህመድ ሐሰን ህብረተሰቡ የተፈጠረውን ግጭት በውይይትና በሽምግልና እንዲፈታም የድርሻውን እንዲወጣ ጥሪ አቅርበዋል። ይህንን በተመለከተ የሁሉም የጸጥታ አካላት ባቲ ገፍተው ሁኔታውን እያጠሩ ያሉበት ሁኔታ አለ። የህግ በላይነትን የማስከበር ስራ የተጀመረበት ሁኔታ ነው ያለውና ስጋቱ ትክክል ነው። በሁለቱም በኩል ያለው ውጥረት ትንሽ ከፍ ያለ ነው። ይሄንን የምንፈታው የህግ በላይነትን በማስከበርና ያሉትን ግንኙነቶችን በማጠናከር ስለሆነ ይሄንን የጀመርንበት ሁኔታ ነው ያለው። ያለን ግንኙነት በዚህ መሻከር እንደሌለበት ተነጋግረናል። ችግሮች እንደሚፈጠሩም ቀድመን ገምተናል። በተለይ ይሄንን ሰላም የማይፈልጉ ኃይሎች ከዛም ከዚህም ማህበረሰቡ መሃል ሰላም እንዲወርድ የማይፈልጉ አካላት ሊፈትኑን እንደሚችሉ መጀመሪያም ቀድመን አፕሮክሲሜት አድርገን ያስቀመጥነው ነው። ከዛ ተነስተን የክልል ጓዶች ጋራም የዞን እንዲሁም የወረዳ የአፋር ወረዳዎች ጋርም በስልክ ግንኙነት እያደረግን ያለ ነው። ምንም አይነት ችግር በዚህ ምክንያት በህዝቦች መካከል መፈጠር የለበትም። የኦሮሞ ህዝብና የአፋር ህዝብ በጋራ የሚታገሉለት አጀንዳ እንጂ የሚያጋጫቸው አጀንዳ የላቸውም። ሁለቱም አርሶ አደርና ከፊል አርብቶ አደር ነው በእኛ በኩል ያለው፣ በእነሱ በኩል ደግሞ አርብቶ አደር ነው ያለው። ስለዚህ የጋራ ጉዳይ ያለው ማህበረሰብ ነው። የጋራ እምነት ያለው ማህበረሰብ ነው። የጋራ የኢኮኖሚ ትስስር ያለው ማህበረሰብ ነው። በተፈጠረው ግጭት ዙሪያ ተጨማሪ ማብራሪያ እንዲሰጡን የአፋር ክልል የመንግስት ኮሙኒኬሽን ጉዳይ ጽህፈት ቤት ኃላፊን በስልክ ለማግኘት ያደረግነው ጥረት አልተሳካም።